ሰላም ሰላም ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንደምናችሁ? እኔ ፈጣሪ መስገን በጣም ደህና ነኝ። ዛሬ በጠየቃችሁኝ መሰረት እኛ ቻናል ላይ ሰው ኮሜንት ሊሰጥ ሲፈልግ ኮሜንት እንዳይሰጥ፣ ኮሜንት ቦክሱ ኦፍን ሆኖብናል ያላችሁ ሰዎች ስላላችሁ ይሄኛውን እንዴት ኦፕ ማድረግ እንችላለን? ማንኛውም ሰው ገብቶ ኮሜንት እንዲሰጥልን ወይም እንዳይሰጥልን ከፈለግንም እንዴት ኦፍ እና ኦን የሆነውን ኦፍ እናደርጋለን የሚለውን ለማሳየት መጥቻለሁ። ይሄኛው የምናየው በሁለት መንገድ ነው። ዛሬ ግን ቀለል የሚለው አንደኛውን ብቻ ላሳያችሁ። ዩቲዩብ ስቱዲዮ አፕሊኬሽን ውስጥ መጀመሪያ እንገባለን። እሺ፣ ዩቲዩብ ስቱዲዮ አፕሊኬሽን ውስጥ ስንገባ እንደዚህ ያመጣልናል። ይኸው የቻናልን አጠቃላይ መረጃ ያመጣልኝ። ከዛ እኛ ሰው ኮሜንት ሊሰጥ ሲፈልግ ኮሜንት እንዳይሰጥ ያደረገውበት የትኛው ቪዲዮ እንደሆነ እንመርጣለን እና የትኛው ቪዲዮ እንደሆነ ያን ቪዲዮ እንመርጣለን። ያን ቪዲዮ ገብተን በመምረጥ እስቲ እኔም እየገባው ላሳያችሁ። አሁን ለምሳሌ ይሄኛው ቪዲዮ ቢሆን ይሄኛው ቪዲዮ አንዴ ነካና ይሄው ቪዲዮ በመንካት እንዴት አድርገን ኮሜንቱ ኦፍ የሆነን ኦን ማድረግ እንደምንችል እንዲሁም ደግሞ ሰው ኮሜንት እንዳይሰጥን ከፈለግን እንዴት ኦን የሆነው ኦፕ ማድረግ እንደምንችል አሳያችኋለሁ። እሺ፣ ኮኔክሽን ፋስት ስላልሆነ እያቆምኩ ላሳያችሁ። እሺ፣ ይኸው እንደዚህ አመጣልን። እንደዚህ ሲያመጣልን ከላይ ሬሳስ ምልክት ያለበት ወይም ቴምብናል ኤዲት የምናደርግበት ችኛው የሬሳስ ምልክት ያለችበት ከላይ ይኸው እጄን ያስቀመጥኩባት ቦታ ትታያለች ብዬ አስባለሁ። እሷን አንዴ ክሊክ እናደርጋለን። እሷን አንዴ እነካታለን። ትንሽ ኮኔክሽን ፋስት ስላልሆነ ነው፣ ይቅርታ። ይሄው እሷን አንዴ ስነካ እንደዚህ ያመጣልናል። እንደዚህ ሲመጣልን አሁን ለምሳሌ ይሄኛው ቪዲዮ ከሆነ አድቫንስድ ሴቲንግ የምትለው ከላይ እችኛዋን አንዴ ክሊክ እናደርጋለን። እሷ ስነካ እንደዚህ ያመጣልናል። ይሄው አሁን ካታጎሪ የቻናላችን ስለምን ይሰራል የሚለውን እዚህ ጋር እናስተካክላለን። የኔ አሁን ሳይንስና ቴክኖሎጂ ስለሆነ ሳይንስና ቴክኖሎጂ ላይ አስቀምጭ ያለው። ሌላ ማለት ከሆነ ይሄን በመንካት ፊልም እንደ አኒሜሽን የፈለጋችሁበት፣ ስለ ሙዚክ ምናምን ከሆነ ስለ ፖለቲካ መሆን ከሆነ እታች አለ፣ እሱም ታስተካክላላችሁ። አሁን የመጣ ነው ለኮሜንት ስለሆነ ይሄው ኮሜንትስ የምትል ከታች እችኛዋ እጄን ያስቀመጥኩባት ኮሜንትስ የምትለው ቦታ እችኛዋ እዚች ላይ እኔ አሁን የኔ ኮሜንቱ አሁን ይሄ እዚህ ጋር እንደምታዩት የኔ ኮሜንት አሁን እዚህ ጋር እንደምታዩት ይሄ እጄን ያስቀመጥኩበት ቦታ ላይ እቺኛ ኦን ነች፣ የኔ ተከፍታለች። ስለዚህ አልዌይ ኮሜንትስ ይላል የኔ ኮሜንት እንዲታይ ማለት ነው። የዚህኛዋ ቪዲዮ እኔ ኦን ስላደረኩበት የዚህኛዋ ቪዲዮ ይታያል። እቺኛዋን ግን ኦፍ ባረጋት ማንም ሰው ገብቶ ኮሜንቴን ሊያይ አይችልም። እንዲሁም ኮሜንት ገብቶ መስጠት አይችልም። በቃ ባጭሩ ኮሜንት ሊጽፍልኝ አይችልም። ስለዚህ እችኛው ኦን ምና ማድረግ አለብኝ። እችኛው ኦን ካደረግን ማንም ሰው ገብቶ እኛ ቻናል ላይ ኮሜንት መስጠትና ሀሳብን በነጻነት የመግለጽ መብት አለው እና እችኛው እኛ ግን ኦፍ ካደረግን ሰውየው በየትኛው በኩል ገብቶ በየትኛውም በኩል አማራጭ ገብቶ ኮሜንት መስጠት አይችልም። እኛ ኦፍ ስላደረግ ነው ማለት ነው። ሌሎች ኮሜንት ለማንም እንዳይታይ እንዲሁም ኮሜንት እንዳይጽፍልን ስላደረግን ማንም ሰው ሊጽፍ አይችልም። እኔ አሁን እንዲጻፍልኝ እና ከኮሜንቱ ብዙ ነገር ስለምማርበት ኦን አድርጌዋለሁ፣ ምክንያቱም ይጠቅመኛል ብዬ ስለማስብ ነው። እና እንደዚህ አድርገን ኮሜንቱን እንከፍታለን። ሌላም ደግሞ ብዙ ነገር እዚህ ውስጥ እንደምታዩት ነው። ሁሉም ነገር ማስተካከል ትችላላችሁ። ካታጎሪ ደግሞ ቻናላችሁን ለምሳሌ ስለ ዜና ወይ ፖለቲካ ካለ እዚህ ጋር በመምጣት ኒውስ እንደ ፖለቲካ ይኸው ስለ ዜና ነው። እና እዚህ ጋር ፊልም እንደ አኒሜሽን ወይም ፊልም አኒሜሽኖችን የምትሰሩ ከሆነ እችኛው ፊልም እንደ አኒሜሽን የሚለውን ትመርጣላችሁ። እንደዚህ ብዙ ነገር አለ። ይኸው ሁሉንም ማየት ይችላል። እኔ አሁን ሳይንስና ቴክኖሎጂ ስለሆነ እችኛዋን ሳይንስና ቴክኖሎጂ አድርጌያለሁ። እኔ እንደዚህ ኮሜንቱን ኦን መሆኑን እንደዚህ ካደረግን በኋላ ይሄ ትክክል ከሆነ እንዲታይ እችኛዋን ካስተካከልን በኋላ ላይ ሴቭ እንላለን። ላይ ሴቭ በማለት ኮሜንቱ በቃ አሁን እንዲታይ አድርገናል። ሴቭ ብሎልናል። ይኸው ሴቭ አድርገናል። አሁን ሌላም ቪዲዮ እንደዛ የምንፈልገው ካለ የትኛው ቪዲዮ ከሆነ ሌላም ቪዲዮ በዚህ መልኩ በመግባት ማስተካከል እንችላለን። የፈለግነውን ቪዲዮ በዚህ መልኩ ገብተን ማስተካከል እንችላለን። እና ቪዲዮ ግልጽ ነው ብዬ አስባለሁ። ካልገባችሁ አሁንም በኮሜንት ለጻፉልኝ ለመመለስ ዝግጁ ነኝ። እወዳችኋለሁ። ቴንኪው። በቀጣይ ቪዲዮ እንገናኝ። ባይ